አሁን ያለው ቃለ ህይወት ያን ጊዜ ቢኖር ኖሮ እኔም ከዛ ከቃለ ህይወት አልወጣም ነበር። ለምሳሌ ቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ አብራቹ የመማር እድል ነበር። ህዝቡ አሁን አይናችን እያየ የተመዘበዘ ነው። አገልጋይ ከለመጣ ሲባል ሳር ቅጠሉ ይንጫጫል ያጨበጭባል። ከሾነ እስከ ሶዶ ድረስ መንገድ ይዘጋግቶ ባክሮት ይቀበላል። ትሬስ ጋር አትብላ አትገረዝ፣ ፊልስ ጋር አትብላ፣ ከአይዛብ ጋር ማብራዊ ደቦ እድር አታድርክ። ስለና ቄስ ስሞን ዳናስተልኛል ያን ጊዜ እነ ወርቆ ጎሌም ወደ ዲላ አካባቢ ነበሩበት ይመስለኛል። አዎ አዎ ዮሐንስ ባሳና ማለት ምን አይነት ሰዎች ነበሩ? አብዛኞቹ ወጣቶች ዘላን ናቸው። እዛው በነበርኩ ጊዜ ተገረጀ ለሶስት ወር ተቀጣው። እንደገና ያልተበላ ፊልድ ነው ብለው የገቡብትም እንዳሉ 3 4 5 አገልጋዮችን አይቻለሁ። ቃል ወጥተው ማለት ኢየሱስ ተተው የምስራች ምንድነው? ዳህ የነበራችሁ ብልጽግና አላችሁ ነው። ህመምተኛ የነበራችሁ ፈውስ አላችሁ። የምስራች ግዙተኛ ነበራችሁ አርነት አላችሁ ነጻ ተወጣላችሁ። ሰላም ጤና ስትልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ ማክሰኞና አርብ ምሽት በኢትዮጵያ ሰዓት 2 ሰዓት ላይ በኤክሌሲያ ሚዲያም ይተላለፍላችሁ ኪያሾ ጀምሯል። ያለፉ ፕሮግራሞቻችንን ተከታትላችሁ ሐሳባችሁን ምክራችሁን ስለሰጣችሁን እጅግ አድርገን እናመሰግናለን። የዛሬውንም ክፍለ ጊዜ ተከታታችሁ ሐሳባችሁን ምክራችሁን እንድታካፍሉን አደራ ማለት እንፈልጋለን። በነገራችን ላይ ቀጣይ የሚመጣው የጌታችን የኢየሱስ ክርስቶስን የትንሳኤ በዓል እናከብርበት እንደመሆኑ ባሉን ምክንያት አርጋችሁ ስለጌታ ስለ ኢየሱስ ክርስቶስ በልባችሁ የሚሰማችሁን ሐሳብ እያካፈላችሁ አብራችሁ እንድትቆዩ በዚህ አጋጣሚ ጥሪ ማስተላለፍ ፈልጋለሁ። ዛሬ እንግዳ አርጌ ጋብዝኩላችሁ የእግዚአብሔር ካህናት ዓለም አቀፍ ቤተክርስቲያን መሪ የሆኑትን ሐዋርያው ዘካርያስ ባሳን ነው። ከወላይታ ዛሬ ተጉዘው ከኔ ጋር ቆይታ ያደርጋሉ። ስለ አገልግሎታቸው ስለ ሕይወታቸው ቆይታ እናደርጋለን። አብራችሁን ቆዩ። ሐዋርያ አቤት። እንኳን ደህና መጣህ ብያለሁ። ያው አንተ ያልኩ ነው ማውራው እንግዲህ ልክነ ከብደኛ የመጣው በተለይ ስልጣና አለዚህ አብያተ ክርስቲያናት ህብረት ያዘጋጀው የወንጌላውያን አብያተ ክርስቲያናት ህብረት የመሪዎች ስልጣና እዛ ላይ አንተና የምትመራቸው ጋቢዎችን ይዘህ ነው የመጣው። እንዴት ነው? ደስ ይላል ስልጣናው? ስልጣናው በጣም ቤተ ክርስቲያን መሪዎች የእግዚአብሔርን ታላቁ ተልእኮ እንዳይዘነጉ የሚያነቃቃ እንደገና በውስጥም በውጭም በአገር ጉዳይም በቤተክርስቲያን ጉዳይም ሰላም የሚወርድበትን መንገድ የሚከተሉበትን አቅጣጫ የሚያሳስብ ስልጠና ነው። ያ እንደዛ ነው። ጥሩ ነው ስልጠና። ጥሩ ስልጠና ነው። ያ አንተ ብዙም የከተማ ሰው አይደለም። ከተማ ብዙም የሚስብ አይነት ስናቀም ገጠሩ ነው ብዙ ያለውና ያው ይሄን 3 ቀን 4 ቀን ቆይታ እንግዲህ በዚህ ምክንያት አርገ እዚ ከተማ ጥሩ ጊዜ ኖርሃል በየተስፋ አረጋለሁ። የምን ያህል አሁን ደረሰ ያድስክ የእግዚአብሔር ካህናት ቤተክርስቲያን? 123 አጥቢያዎችን ይዘናል ደርሰናል አሁን። ከዛ ውጭ ደግሞ ተደራጅ ኤሪያ የሚባሉም አሉ። ጅንካ እንደ ተደራጅ ኤሪያ፣ ሞያሌ፣ ያቬሎ እንደዛው እንደ ተደራጅ ኤሪያ ይቆጠራሉ። አሁንም እድገት ላይ ነው ያለው። አሁን በ123 አጥቢያዎች አሉ እና በነሱ ጎን ደግሞ ተደራጅ አካባቢዎች የሚባሉ አሉ። ያው ተከላ ፕሮግራምን አቅም በፈቀደ ልክ እያደረግነን ያለ ነው። በጣም ደስ ይላል። ምለ ስታጫውተኝ ከ120 በላይ አጥቢያ ደርሷል ስትለኝ በጣም ነው ልቤን ያሞቀው። ምክንያቱም እንዲህ ወንጌል እየሰፋ በተለይ ደግሞ የምትሄድባቸው ለወንጌል የምትጓዝባቸው ቦታዎች ሞያሌ የአቬሎ የጅንካውን ስታነሳልኝ ምል በቃ እግዚአብሔርን አመሰገንኩኝ። ምክንያቱም እኛ አንዳንድ ጊዜ ያው ከተማ አካባቢ እግዚአብሔር የሰጡን እግዚአብሔር ሰዎች አሉ፣ ከእነሱ ጋር ብቻ ነው ብዙ የምናየው እና ወጣ ብሎ ያለው አንተ ሚዲያም ላይ የለህም፣ ምንም ይሄ ሶሻል ሚዲያ የሚባለውም አካባቢ የለህም እና ግን እንቅስቃሴው ከዛ በጀርባ መሬት ላይ ያለው በጣም ትልቅ እንቅስቃሴ ነው እና እሱ በጣም ያስደንቀኛል። 70% ማለት ይቻላል አይ ቲንክ ከአንተ ጋር ያሉ ቅዱሳን አብረው እግዚአብሔርን የሚያመልኩት በግብርና ሙያ ላይ ያሉ ናቸው። ባለዋሽ 70% ፒዘንቶች ገበሬዎች ናቸው። በአመት አንዴ ሁለት የሚያመርቱ ናቸው እና እነሱን ይዣቸዋለሁ። እንግዲህ ኢጣይ እዛ ወድቋል ብዬ በእምነት በጸጋ ተቀብዬ ይዘማለሁ። ከዛ አያልፍም የሚል እምነት ባይኖረኝም እግዚአብሔር ከዛ አውጥቶ ወደ ሌላም ያደርሰኛል።
እግን በተሰማራውበት ክልል አላቆረመረም ዋጋ ቢያስከፍልም አብዛኞቹ ገበሬዎች ናቸው ነጋዴዎችም አሉ። አልፋሎ የመንግስት ሰራተኞችም ደግሞ በውስጡ አሉ። ግን 70% አልሞስት ገበሬዎች ናቸው። ይሄንን ያነሳውልህ ያለ ምክንያት አይደለም። በኋላ ካንተ ህይወት አንዳንድ ነገር ተነስተን እንጫወታለን። እንዴት በዚህ ወደዚህ ህይወትም እንደመጣህ ማንሳት ፈልጋለሁ። ይሄንንም ልህ ለምንድን ነው አንተ በስነ መለኮት ትምህርት ቤት ደረጃ ገብተህ እስከ ማስተርስ ደረጃ ተምራለህ? ስለ የሚስዮኑ አገልግሎትም ቀደም ብለህም የተማርክበት ነገር አለና በዚህ ደረጃ ትምህርት ስነ መለኮትን የወሰደ ሰው ከተማ አካባቢ ብዙ ሙያ አያጣም ብዬ አስባለሁ። ለአገልግሎቱም የሚሆን ብዙ ነገር እና እንዴት ሳባ አንተ ተመልሰህ ገጠር ይሄንን ወንጌል ለማገልገል? እንግዲህ የሆንኩት በጸጋው ነው። አሜን። ሁለተኛ ነገር ደግሞ የጌታ ጥሪ ሲደርሰኝ ያው ጳውሎስ ክልሌ አይዛብ ሆር ወድቋል የጴጥሮስ ደግሞ ባይሁድ ሆኗል እንደምለው አይነት እኔ እስከ ማስተርስ ቢማርም እስከ ዶክትሬት እስከ ፒኤችዲ አሁንም ሊማር ፈልጋለሁ ምኞት አለኝ። ግን ቢማርም ጌታ የት እንዳገለግል ክልለን እንደሚመድብ እሱ ያውቃል። እኔ የጌታን ምሪትና ስምሪት ነው የሚጠብቀው የሚከተለው። ስምሪቱና ምሪቱ ነው እንደዛ ያደረገኝ ብዬ ነው የሚቀበለው። የግድ ከተማ ለከተማ ዞሬ አገለግላለሁ የሚል እንትሩም ፍላጎቱም እንትሩም የለኝም። ገጠርን ደግሞ አገለግላለሁ የሚልም የለኝም። እኔ ስምሪቱና ጥሪው እንደዛ አድርጓል ብዬ ነው የተቀበልኩት። ግን ገጠር አገለግላለሁ ስል እንግዲህ ወደ ዋና ከተማ ካፒታል አዲስ አበባ ስላልመጣው እንጂ ቡዲቲ ከተማ ነው፣ ሶዶ ከተማ ነው፣ አርባ ምንጭ ከተማ ነው፣ አዋሳ ከተማ ነው፣ ሻሸመኔም ከተማ ነው፣ ዝዋይም ከተማ ነው፣ ጅንካም እጅ አገልግያው ከተማ ነው። እነዚያን ከተሞችንም ደግሞ አገልግያለሁ። መንደር ለመንደርም ደግሞ ጌታ በሰጠኝ ጸጋ አገለግላለሁ። ከተማውም ላይ ብዙ አላጣሁም። የእኛ ከተማ ነው እሱ ላይ አንድ ገጠመኛለ በኋላ ላይ ትንሽ ፈገግ ብለን እናነሳበታለን። ታስታውሳለህ ለወንጌል ጥሪ መጀመሪያ የወጣህበትን ጊዜ? እስቲ እሱን አጫውተን። ሙሉ ጊዜን ሰውቼ የወጣሁት 1979 ነው። በ1979 ግንቦት ወር ውስጥ 1979 ግን የጥሪው ሽታ ተከታትሎ የጥሪ ድምፅ የጥሪ ሽታ እንዴት እንደጀመረኝ ሰባ አንዶቹ ጀምሬ ነው የሰማሁት። ከሰባ አንድ ጀምሮ እስከ 79 ሙግት ውስጥ ነኝ። እንደገና ራስንም ኢኩፕ ለማድረግ ቀለም ትምህርት መማር አለብኝ የሚል ውሳኔም አለኝ። ከዛ ደግሞ አላፊውም አግዳሚውም ፒር ግሩፖችም አቻዎችም ትምህርት ቤት ተማሪዎችም እኔ አፌ አያርፍም ኢየሱስ ጌታ እንደሆነ እንደሚያድን እዘምራለሁ፣ ሰብካለሁ፣ ይናገራለሁ። ከዚህ የተነሳ ሰባኪ ብለው ይጠራሉ። ወንጌላዊ ይሉኛል። ትምህርት ቤት ውስጥ ይያለው እኔ ፍላቴ የመጽሐፍ ቅዱስ ፍቅርና እንደገና ከመጽሐፍ ቅዱስ አንብቤ እንደገና ከኔ በፊት ወንጌልን ለኔ የሰበኩ አስተማሪዎች ስለ ክርስቶስ ኢየሱስ የተናገሩት የመስቀሉ ፍቅር ውስጤን ወርሷል። አሁን በፊቴ እንደ ተሳለ አይነት ነው ኢየሱስ ይታየኝ። በአምልኮ ጊዜው ዝም ብዬ አለቅሳለሁ። ሳር አጨዳ በርኩ ቦታ አለቅሳለሁ። እንጨት ልቀማ በርኩ ቦታ ትዝ ሲለኝ ዝም ብዬ አለቅሳለሁ፣ ዘምራለሁ፣ አንጎራጉራለሁ። ያ ነገር እየበረታ መጥቶ የመጽሐፍ ቅዱስ ፍቅር ደግሞ በውስጥ አደረ እና ያ እንዳለ ሆኖ ግን በ1979 ግንቦት ወር ውስጥ በቃ የግድ እጄን ጠምዝዞ ስራዬን አስጥሎኝ እግሬን ጠምዝዞ ስራዬን አስጥሎኝ ሶስተኛ ዙር አንገተን ጠምዝዞ ከዛ ወትውቼ ቃል ገባው። ግንቦት ወር ውስጥ 1979 ወጣው። እንደ ወጣው ደግሞ እግዚአብሔር እድል ሰጠኝና ድላ ከሚቲሲ የመማር እድል አገኘው። የመጽሐፍ ቅዱስ ፍቅርም የማንበብ የማጥናት የመብላት ፍቅር ስላለኝ እዚያው አድቫንስድ ዲፕሎም ተምሬ ወጣው። እኔ እንግዲህ በእኔ ውሳኔ ሙሉ ጊዜ የወንጌል አገልጋይ ከመሆን ብዬ ነው የሚሸሸው። ትምህርትም ደካማ ተማሪ ስላይደለው ዶክተር ሆኜ ሰርጂካል ዶክተር ሆኜ
ሰራለሁ። ከዛ በኋላ ደግሞ የወንግል አገልግሎቶችን እረዳቻለሁ። በዚህ አገለግላለሁ የሚል የራስ ፍላጎት ነው ውስጥ ሳኔ ነበር። እሱ የኔ ፍላጎት እንጂ እግዚአብሔር ጥሪ beyond my mind እግዚአብሔር አስቀድሞ አውቆ ኖሯልና ቀስ በቀስ እየገለጠ እነኔም ደግሞ በፍቅር እጅ በፍቅር ምሪት ወሰደኝ። እነም እጅ ሰጣው ገባውበት 1979 በቃ ወደዛ ወደ ወንጌል ይበት ገባተ ይደንቅ ነው ማለ አሁን የዚህ የትምርቱን እኮ ነገር ስታነሳልኝ እጃል ሰጥም ትምርቱም ላይ ምናምን ብለኛል። እርግጥ ነው በስነ መለኮት መተ እዚ ኢገስቱ ራስ ውስጥ ማር ጥሩ ተማሪ እንደነበር ካቃለው ሃይ ስኩል ላይ ማብረው እንደ ለምሳሌ ቀድሞ ተቀለም ሲር ኃይል ማለት በሰለኝ አብራቹ የመማር ድል ነበር። እኔ እልነኝ እሳቸው ደሞ እች ናቸው እች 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 ክላስ እና አብረን ስንማር እኔ አልተፈተንኩም። መጨረሻ ማትሪክል እንፈተን 10 ቀን ሲቀር እኔ ተጅ ታሰርኩ። ወንጌል ምክንያት ነው ታሰርኩ። አዎ ያን ጊዜ የነበረው የደርግ አስተዳደር ያው ኮሙኒስት ፓርቲ ነው ጸረ ሃይማኖት ነው እኛን ሰውን ሲያደረገው ስራ ነው ከሁሉ በላይ አብዮቱ ነው። ወጣቱ ለአብዮቱ የጀርባ አጥንት ነውና እንደናንተ አይነቶች በዚህ በአጉል ፍልስፍና ውስጥ መቀጠል የለባችሁም ብለው እኛን ይዘውን ከኳይር እኛ ከቤተ ክርስቲያን ይዘው አምጥተው ኢንተርቪው ጠየቁን። ትዝ ይለኛል ከሃያ ኳይር አባላት ጋር ሄደን ተይዘን በደሳ ወረዳ ሄደን ተይዘን ተጠየቅን። እነን የደረሰን ጥያቄ 3 ነው። አንደኛ ከፊት ማትሪክ ፈተና አለ። እናንተ ከዚህ አጉል ፍልስፍና መውጣታችሁን ለማረጋገጥ ይሄንን ቃል ገብታችሁ ነው የምትፈተኑ ተባልን። እነን የደረሰን ጥያቄ አብልድ መንፈስስ አርጅተዋል ማርክስ ሌኒስ እንግሊዝ አድሱ መሪዎች መጥተዋል በነሱ ተጠመቃሉ ያትጠመቅም የሚል ነው። ሁለተኛ ጥያቄ ደግሞ መጻዱስ የብርጁዋ ፍልስፍና ነው ተቀዳለ ያትቀደም ነው። ሶስተኛ እኔ ነደረሰን ጥያቄ ያን ጊዜ ያምላ ከቃል አያረጅም ኢየሱስ ቃል አያረጅም ዘላለም ይኖራል ኢያበራ ከሚያምኑት ጋራ የሚለውን ዝማሬ ዘምራል አይደለም? አው ዘምራል። አሁን በዛ ዘማ የማርክስ ቃል አያረጅም የሌኒን ቃል አያረጅም ለተዘምራል አትዘምርም ነው እና ለሶስቱም ጥያቄ አንካንተ ምላሽ እንጠብቃለን አሉ። ና አይ አፕል መንፈስ ቅዱስ አርጅቶ ማያውቁ ለዘላለም እግዚአብሔር አያረጅም። ስለዚህ እነን የሚቀበለው አይደለም። እንደገና መጻዱስ የቡርዣ ፍልስፍና ነው የምትሉት ነገር እኛ ማርክስ ሌኒን መመሪያችን ነው እንደምትሉት እኛ ሰማይን አምላክ እግዚአብሔርን ለማምለክ የተሰጠን መመሪያ ነው መጻዱሳችን። ሰማይ ምድር ቢያልፍም የእግዚአብሔር ቃል የማያልፍ ነው። ስለዚህ አልቀደው ማለት ነው። ከዛ አልጠመቅም በዛው ካልኩኝ በኋላ ዘማይ ለእግዚአብሔር ነው ለለላ አልዘምርም አልኩ። ከዛ ተሰብከናል ንጫምላቅ አሉኝ። አይ ከናንተ ሊቁብ ነኝ ለማለት ደግሞ ፈራውና ውስጤ ከናንተ ሊቁብ ነኝ ይል ነበርና ዝም ብያልኩ። ከዛ 19ዎቹ ነያየው ፈርመው ወጡ። ታለንጁዋን አዎ ታላቁ እንድም ነበር በነሱ ውስጥ እኔ ታላቁ እንድም አሁን ሳይሆን አዋሪያት ውስጥ ነው ያለው። ግን ሁሉም ፈርመው ሲወጡ ብቻዬን ቀረው። ከዛ ጓደኞቼ ፈርመው ወጥተዋል አሉኝ። እንመላልኩም እኔ ነኝ እኔ ጠይቃችሁኝ መልሻለሁ መልሰ የኔ ነው በየቁጫል። እነሱ ሲወጡ እኔን እንደገና ፖሊስ ጣቢያ ከተቱኝ። እንደገና ለእስር ቤት ቆየ ማለት ነው። እነሱ ትለው ወጡ እዱ እኔ ነው አስቀሩኝ። ያንን ምኑ አለፈን ያ የኮሙኒስት ጊዜ የኪደት አውሎ ነፋስ ብዙ ወጣቶችን ከወንጌል ሃይማኖት መስመር ወጣ ሲያረግ ጌታ በጸጋው አሻከረን። በጀመረ አገልግሎት ጀመርኩ ሚስዮናዊ ሆነ ነው ይወጣው። ያን እኮ ሙያም የመማር ድልም አለ አይደለ? ሚስዮን አንድ ሰው ሚስዮን ሲሆን ወይም ለወንጌል ሲጠራ የእግዚአብሔርን ቃል ብቻ ሳይሆን ትምህርት ሌሎችንም ሙያዎችን ተምሮ ማህበረሰቡን በሌላም ነገር የማገልገል ነገር ነበር። አንተ ወሃልማትም የመስራት እድል ነበር መሰለኝ።
አዎ ነገራችን እዛ ስንማር አድቫንስድ ዲፕሎማ በቲዮሎጂ ስንገብተን ስንማር ሁለት ሶስተኛው ቲዮሎጂ ነው አንድ ሶስተኛው ደግሞ ልማት ነው ወርዝ ዘርዝ ነው ዶክተር ተምረናል የውሃ ልማት ጉዳይ ተምረናል ፓይ ፕሮፕሬተር ሆነን እንሰራበትን ሁኔታ አስተምረውናል እንደገና ደግሞ ስቶቭ ስራም አስተምረውናል ሸክላ ስራ በጨንቶችን የተለያየ ነገር አስተምረውናል እንደገና ስለ አግሪካልቸር እንደገና በሬት እንደንሸረሸር ያንንም ሁሉ አስተምረውናል በሌላም ነገር ሶሺዮሎጂ ከሰውም ጋር የምንኖርበትን መንገድ ሁሉ አስተምረውናል ግን ውስጥ ያለው እሳት በወንጌል ነፍሳትን መድረስ ወንጌልን መስበክ ነው ግን ወደ ወንጌል ከመውጣት ያስቀድሞ ለአራት አመት ወላይታ ቃለው ተርበዘ ለአራት አመት ቲም ፌሎስ ቲም ጃኮብሰን የሚባል ፈረንጅ አለ እሱ የኔ አለቃይ ነበር እና ከሱ ጋር አራት አመት ወሃሊማት ያን ጊዜ ሰርቻለሁ ወንጌል ተምረ ከወጣው በኋላ እንትናዬ ዝንባሌ የእግዚአብሔር መንግስት ላይ ማትኮር ብቻ ሆነ እንጂ የኛውም ስራ ቢሰራ ነውም አዲያቴ ማል ነበር ደሞ ማለት ሙያውን የምትወስዱት ወንጌል አገልግሎቱን አብሮ ሙያውን እየሰጡ ጎልጎል በመትሄዱበት ቦታ ላይ ልማቱንም እየሰጣን ያን ግን እየተጠቀመነው ቸርቹ ዝግ በነበረ ጊዜ አራት አመት ወላይታ ቃለው ተርበዛ የዋ ልማት የሰራውበት ቸርቹ ዝግ ስለነበረ ወንጌልን ለመስራት በጎን የዋለ ማሰራተኞች ናቸው ተብለን ነው በውጫውን የምንጠራው ከውስጥ ግን ማታ ማታ ሰፈር ለሰፈር ሄደን ወንጌልን ሰብካለን ነፍሳትን እንይዛለን ወጣቶችን እናበረታታለን እንደገና አንደርግራውንድ ቸርች ይዘን ነበር ከስር ያንንም ደግሞ እናጠናክራለን ቸርቹን በ82 ቅይጥ ፖለቲካ ታውጆ ሲሰበክ አንደርግራውንድ እኔና መሳወቼ አንድ ላይ 24000 ሆነን ነው የወጣነው ይደንቀ እና ቤተክርስቲያን ሲከፈት በ82 አው ዋው በጣም ብዙ ቁጥር ቆና አይደል 4000 እኛም የ4000ዎች በቃልወት መንፈሳዊ አመራለውት ፈላጊ ተብለን የምንጠራ ክፍል እንጂ ሌሎች ነባር ቃልወቶችም ቆአሉ ይሄ 4000 አንደርግራውንድ ቸርች ነፍሳት አውስት ሴል ግሩፕ ቤት ለቤት 3 ለ3 አምስት ለአምስት እንደዛው ከስር ተደራጅተን ከፖለቲካው ሸሽተን ማለት ነው። ያን ጊዜ ደግሞ ሽፋኑ ወሃሊማት ሌላም ደግሞ ለማህበረሰቡ የሚጠቅመው ነገር የልማት ስራ ይሰራሉ ሲንባል እየሰራናቸው ጊዜያቶች ናቸው። ያን እየሰራው ያለው ነው 79 ሙሉ ለሙሉ ጊዜ ወንጌል አገልግሎት ራስን ከሰጠው በኋላ ትምህርት ቤት ጆይን ያደረኩ እንደገና ጆይን ያደረኩ የዚህ የቃልዮትን ታሪክ ስታነሳልኝ በእናነሳው ጥሩ ነው ብዬ ያሰብኩት ነገር አንዱ ይሄ እናንተ ለውጥ ፈላጊ ብላችሁ የነበረው ያን ጊዜ በቃልዮት በነበረበት ጊዜ ይመስለኛል የመንፈስ ቅዱስ እንቅስቃሴ በውስጣችሁ መምጣት ጀመረ ሁለተኛ ደግሞ አመራር ረኝነት ላይ ማተኮር ፍላጎት መጣያያ ነው ወደዛ ይሳባችሁ እነቱን ለመናገር ከቃልዮት ለማውጣት አልፈልግንም ደግሞም አንችልምም ነበር በጊዜው ከ1920 እስከ 1964 ያለው በቃለ ህይወት በተለይ በደቡብ በተለይ በወላይታ ያለው እሳት ክርስቶስን የሚያሳይ ጥሩ የመንፈስ ቅዱስ ማለት የወንጌል እንቅስቃሴ ያለበት ጊዜ ሆኖ ከ60ዎቹ ጀምሮ ያለው ከቆይታ የተነሳ አንድ ሜዳዊ ስርዓት ተፈጥሯል ሜዳዊ ስርዓት ማለት የእምነት አባቶች ሆስፑንዳና የሚባሉ ስምንቱ ዳኞች ወይንም የጠረጴዛ ውሳኔ ከሚባለው ክፍል ከአስተዳደር ክፍል ወደ ማህበረ ምእመናን ወደ ሎካል ቸርች ወደ ወጣቶች ወደ ማህበረ ቅዱሳን የሚተላለፈው መጽሐፍ ቅዱስ ምን ይላል የሚለው መሆኑ ቀርቶ የተደረገው ድንጋጌ ሜዳዊ ስርዓት እንዲህ ይላል ጥሬ ስጋ አትብላ አትገረዝ ፍየል ስጋ አትብላ ከአይዛብ ጋር ማህበራዊ ደቦ እድር አታድርግ የሚል አይነት መጽሐፍ ቅዱስ ምን ይላል ከሚለው በላይ ሌላው ነገር ደግሞ አብ ወልድ መንፈስ ቅዱስ ይላሉ እንጂ መንፈስ ቅዱስ ለሚያደርገን እንቅስቃሴ ለሚመራን ምርት
ቦታ የለም። አሁን እኔ ሰው እንግዲህ እንደተፈጠረ ነው በውስጥም የሚያለክሳለ ስሜቱን ደግሞ አልቅሶም በውጭ አውጥቶም የሚገልጻለ የቃሉ ይውነት በኃይል ሲመጣ አለክሳለሁ ወይ ሱ ያለክሳል ሷት አለክሳለች ወይንም ገብቶን ደስ ብሎን ሃሌሉያ እልልልል እንላለን። ይሄ ደግሞ ከየት መጣ ተብለን እንወገሳለን። እንግዲህ ብናገር ምናልባት አድማጮቼ ምናልባት ወይ ይነቅፉኛል ወይ ይስቁብኛል ብዬ ፈራለሁ እንጂ እዛው በነበርኩ ጊዜ ተገርጄ ለሶስት ወር ተቀጣሁ። ከጌታ ራ ተቀጣን ከወጣቶች መሪነት ተገለለን ተሰውረን ብንገረዝ እንጂ። አሁን እነዚህ አባቶች ደግሞ ከመነሻ ሐሳባቸው ተንኮል ነው አይደለም ሞር የቃሉን እውቀትና ፍቺ በውል ስላልተረዱ ከዛ የመጣ ነው ብዬ አሁን ነው የተረጎምኩት። ያን ጊዜ እንደዛ ግን ስለ እነርሱ መተርጎም አቅም አልነበረኝም። እነሱ ለቅድስና ቁንጅና ለልዩነት ለጌታስ ብቻ ስለመለየት አሁን ጻፎችና ፈሪሳውያን እግዚአብሔር መንግስት አይገቡም የሚለው እነሱ ጻፎች ብለው የተረገሙት ከስድስተኛ ክፍል በላይ መማር ትክክል አይደለም፣ ብዙ መማር ጥሩ አይደለም፣ እስከ ስድስት ተምራችሁ ለወንጌል አግሎት ውጡ ነው የሚሉት። ለምን ጻፎች ወደ እግዚአብሔር መንግስት አይገቡምና ብዙ መማር ብዙ ማወቅ ጥሩ አይደለም ይላሉ። ተክክለኛውን የቃሉን ፍቺ ያለማግኘት እንጂ በውስጣቸው የተንኮል ሐሳብ ነው እንዳይደለ ካደክ በኋላ ነው ያ አፈና ካለመረዳት የተነሳ የመጣው ተጽዕኖ እኔ ማቃቸው ወጣቶች ወደ ሙስሊም እንዲሄዱ አድርጓቸዋል። ስቲል በሙስሊም ያሉ አሉ እዛም ከነሱ ተናደው። እኛ ደግሞ አንቆመን እዛው ቦታው ለሆነን እንለውጣለን ከመል አንጻር በተለይ ከ1964 ከንቅናቄው አባላት መካከለ የተቀላቀልኩት 1964 ነው። ከ1964 እስከ 1984 20 አመት ቃሎትን ጥለን አንወጣም። እዛው ይቦታው ዶክትሪኑ ትክክል ነው፣ ትምህርት ለአባላት ጎሏል፣ አመራር መቀየር አለበት። እኛ ጥያቄ አንድ ለመንፈስ ቅዱስ እንግስቃሴ ስፍራ ይሰጥ ነው። ሁለት የተማሩ ኃይል ይመረት ነው። ያለ ተለዋጭ መሪ ማይበሩን ለረጅም ጊዜ ሳይማሩ መምራት ተግብለት የለም ነው። ሶስተኛ ነገር ደግሞ ወንጌላውያን ሚሰውያን ይላካሉ፣ ግን የእንክብካቤ ጉድለት አለና በስመ ወንጌል የሚሰበሰቡ መባ ወንጌላውያንን በአግባቡ ይድረስ ነው። እንደገና መዳዊ ስርዓት ከመጻዱስ የበታች ይሁን መጻዱስ የበላይ ይሁን ነው። ዘጠኝ ጥያቄ ይዘን ነው እኛ ንቅናቄ ጀመርነው። ዘጠኝ ጥያቄ ይህ ዘጠኝ ጥያቄ ይዘን ጥያቄው ሆኖ ለውጥ እየፈለግን ጥያቄው ሆኖ ለውጥ እየፈለግን 20 አመት ቆይተናል። የሚገርም ነው ማለት ከቤተ እምነት ከፍተኛ አመራሮች ጋር አዎ እየተገናኛችሁ ማለት ነው። አዎ እስከ ሄድ ኦፊስ በእንግሊዝኛም ተተርጉሞ የኛ ጥያቄ የዛ የለውጡ ዋና አራማጅ ባለራይ አሁን ወደ ዋና ቤታቸው ወደዋል ሪቨረንድ ወንግላዊ ሲሞን ዳና ስሙን ዳራን ከተ ያለውት እኔ ነኝ። እና እንግዲህ እነን 9 ጥያቄዎችን ይዘን ከ64 እስከ 84 እዛው ሆነን ቀይረን እዛው ለመቅረት ነበር ያሰብነው። በእንግሊዘኛም አስተርጉመን ጥያቄያችንን ለሳይምም አቅርበናል፣ ለሄድ ኦፊስ ቃልዮትም አቅርበናል። 12 ጊዜ ለርቅ ተቀምጠዋል፣ 12 ጊዜም እርቁ አለያዘም። አሁን መሪያችን ያን ጊዜ የነበሩ ጋሽ ሲሞን ወንግላዊ ሲሞን ሪቨረንድ ሲሞን ለመንፈሳዊ አመራር ለውጥ ፈላጊዎች ምላሹ ለውጥ እንጂ የሰው ጣልቃ ገብዳኝነት አይደለም፣ ስለዚህ ለውጥ እንፈልጋለን። አሁን ያለው ቃልዮት ያን ጊዜ ቢኖር ኖሮ ብዙ ለውጥ ማምጣት ይቻል ነበር። እኔም ከዛ ከቃልዮት አልወጣም ነበር ቱ ቴል ዘ ትሩዝ። አሁን ያለው ቃልዮት ያን ጊዜ ቢኖር ኖሮ አንወጣም። አሁን እኮ ብዙ ቦታ ላይ እኔም ራሴ በአገልግሎት ስንቀሳቀስ የመንፈስ ቅዱስ እንቅስቃሴዎች አሁን እኛ ጴንጤቆስቴዎቹ ምን ለማመደው አይነት አንዳንድ ቦታ ላይ ትመለከታለህ። ትምህርት አመራሩ ብዙ ቦታ ላይ ያ ነገር አሁንም ስትንቀሳቀስ የምታየው ነው። እና ከዛ አንጻር ሊሆን ይችላል አሁን ቢሆን ኖሮ ያልከው አይደል? አዎ አሁን ቢሆን ኖሮ እኮ አሁን እግዚአብሔር ይመስገን መንፈስ ቅዱስ እንግዲህ ያን እኛ ለውጥ እንድንፈልግ
ምክንያት ሆነው እኛን ባስጨነቅበትም ጊዜ መንፈስ ቅዱስ ያን ጊዜም ይሰራል። ያ መንፈስ ቅዱስ ደግሞ የለውጥ መንፈስ ነውና ይለውጣልና ትውልድን ለማያስ ቴክኖሎጂንም ቅልጥፍናውንም መንፈስ ቅዱስ እየቀየረ አምጥቶ ትውልድን እየቀየረ መንፈስ ቅዱስ ከኛ ድካም በላይ እርሱ ይሰራል። ከአባቶች ድካም በላይ እርሱ ይሰራል። ከዓለም አውቃችን በላይ እርሱ ይሰራል። ስለዚህ መንፈስ ቅዱስ በቃልዎትም ይሁን ሌሎች እንደ ቃልዎትም አይሰሩም ብለንኛ አንድ ያን ጊዜ የኮነናቸው አቤት ክርስቲያናት አሉ። በነሉትራንም በነመካሱስ ያኔ አይሰራም ነበር ብለን ነው እናስበው። አሁን ይሰራል። መንፈስ ቅዱስ ወደ ሁሉ ገብቶ አሁን ትውልድን ይዟል። እንቅስቃሴን አብ የሚከብርበትን በእውነትና መንፈስ ወደምናመልክበትን ሪቫይቫል ውስጥ አሳድጎናል። ያን ጊዜ አሁን ያለው እንቅስቃሴ ያን ጊዜ ቢኖር ኖሮ ያንንም ዶክትሪኑ ትክክል ነው። ነገር ግን ለምምዶቹ ነው እና ጥያቄ ያረጋል። ለምምድና አመራር ደግሞ ፓስተር የሆኑ ኤጲስቆጶስ የሆኑ በክርስቲያኖች አይሾሙ። ገበሬዎችም ነጋዴዎችም ዝም ብሎ በክርስቲያንን ሊመሩ በአመራር ወንበር ላይ ተቀምጠው እንደገና ደግሞ በእግዚአብሔር ቃል ውቀት ብዙ ሳይታጠቁ ጉባኤውን መምራት ትውልዱ ደግሞ ወደ ተሳሳተ አቅጣጫ እንዳይሄድ አመት እኮ ለረጅም ነው። አሁን ስታነሳልኝ ትንሽ እንዳሰው አሰብኩኝ። ምን ማለት የፈሰለ 20 አመት ነው እናንተ ከመሪዎች ጋር ይሄ ነገር እንደዚህ ነው ያላችሁ ለለውጥ የቆያችሁትና አንዳንድ ጊዜ በቤተ እምነቶች አካባቢ ክፍተቶች ይፈጠራሉ ወይ ግጭቶች አንዳንድ የሚነሱ ነገሮች ሊኖሩ ይችላሉና በዚህ መጠን 20 አመት ታግሶ መፍትሄውን ለመፈለግ አብሮ ሽማግሌ ያያዙ መከመት ተገቢ የሆነ ስርዓት ያረጋችሁ ይመስለኛልና ትምርት ለኛ እንዲሆን ነው። 20 አመት ረጅም ስለመሰለኝ በሁለት ምክንያት ነው። አንደኛው ምክንያት ፎለርስ በዚያን ጊዜ ነበሩ። አሁን ከነም ጋር የኔክ ፒር ግሩፖች ከነ የሚበልጡ ትንሽ ሲኒሮች ለምሳሌ እዚህ ህብረት አምባይ እና ፓስተር ግዛቱ የነ ሲኒሮች ናቸው። እንደነሱ አይነቶቹና የኔ አይነቶቹም እንደገና ከነ ሲሪ ያሉትም እንደገና ሀሁ ብዙ ያልቆጠሩ እናቶች አባቶች አባላት ቃል ህይወት የሚለውን ስም ያጠራርና ኢየሱስ የሚለውን ስም ያጠራር ይኩል ያያሉ። ቃል ህይወት ተተወይ ማለት ኢየሱስ ተተወይ እንደ ማለት ያህል ኢኩቫለንት ሊያያሉ። ስለዚህ አንወጣም ከቃል ህይወት። እነዚህ የድርጅትን ስም ሲያመንና የመድኃኒታችን የጌታችን የአዳኙን ስም ሲያመን ይኩል የተረዱ ሰዎች ይሰናከላሉ። እኛውን ለውጥ አምጥተናል፣ ራእይ አይተናል፣ ይህን አግኝተናል። በዚህ ለውጥ እኛ ኢሚዲት አክሽን እንወስዳለን ካልን እነዚህ ሰዎች ይሰናከላሉ፣ ይጠፋሉ። ስለዚህ ቶሎ አንወጣም፣ ይቦታ ሆነን እንቀይራለን። ቃል ህይወት ስም ስያሜ ነው፣ ድርጅት ስያሜ ነው። ትላንት በስልሳዎቹ በ61ና 60 ዓመተ ምህረት ነው በቢሾፍቱ ደብረ ዘይት እስአይም ከመለው እስአይም የተቀየረው። አዎ የተቀየረው። ግን የተላለፈው ትምህርት ስብከት በቃ ከቃልወት ውጪ ሌላ የመዳን መንገድ ወደ እግዚአብሔር መንግስት የሚያግዝባ ሃይማኖት የለም ተብለን ነው የተማርነው። አሁን ግን አይደለም። አሁን አድማጮቼ እንትን ባሎታዊነት እንዳይኖር ያን ግዜ የዚህ ወደ ኋላ ሄደው ይረዳሉ ተመልካቾች። ምክንያቱም አንተ ያነሳ ያለው የስልሳዎቹን ታሪክ ስለሆነ እኛ ቶሎ አንወጣም ያልንበት ምክንያት እነዚህ ሰዎች ለመጠበቅ መንጋውን ከመጠበቅ አንጻር ይመስለኛል። አሁን እንደዛ መንጋ መጠበቅ አይነት ነገር ታያለህ በእኛ መካከል። ለዛም ነው ይሄንን ጥያቄ ያነሳውልህ። ከነካተው ሙሉ በሙሉ የለም ባልልም ያሁኑ የታደሶ ንቅናቄ ወይ የለውጥ አቅጣጫ ይዘናል የሚሉት ምን ብዬ ላስቀምጥ፣ ትንሽ ብስለት ይጎላል፣ ትዕግስት ይጎላል፣ ትህትና ይጎላል ብዬ አስባለሁ። ብስለትና ትህትና ቢኖር ከሙላት ጋር ተደምሮ ጥሩ ውጤት ያመጣል። አሁን ግን ግጭትን ያበዛል። በቃ ታየኝ፣ አየው፣ ተገለጠልኝ ብሎ
ብዙ ያልበሰለ ውሳኔ መውሰድ ትንሽ በየቦታ ትንሽ ግጭትን ያበዛ ነው ያለው። ያም ሆኖ አንተም ተገንጥለ ወጣህ ባዮችም አይታጡም 20 አመት አግሽ ነው መሆኛ ትች ተገንጥየ ወጣሁት። አሁን ያልኳትን ቃል ደግሞ ከእውነት ልብ ነው ምለው ያሁኑ ቃል ህይወት ያን ጊዜ ቢኖር ኖሮ አልወጣም። ያ እንቅስቃሴ ይኖር ነበር። ስለ ቄስ ስሞን ዳና አስተልኛል አይ ቲንክ ያን ጊዜ እነ ወርቆ ጎሌም ወደ ዲላ አካባቢ ነበሩበት ይመስለኛል አይደል? አዎ አዎ። ዮሐንስ ባሳና ምናምን ከነሱ ጋር የማገልገል ድል አግኝታል አይደል? ምን አይነት ሰዎች ነበሩ እስቲ ትንሽ ነገር? ምክንያቱም ብዙ ጊዜ በቤተ ክርስቲያናት አካባቢ ታሪክ ሲነሳ ቀደምት አባቶች መካከል ከሚነሱ የእምነት አባቶች መካከል ናቸውና ትንሽ እስቲ ልባችንን በእምነት እንዲሞቅ ስለነሱና አንሳስኪ። አንድ የፈረንጆች አባባል ነው ይባላል when you see a tree suppose that there was a planter and in zaf bemitaybet gize lezafu megenyet mikniyat yone akal indalle megenze ballebe yilallu ibalal na ya bahirzaf bahirzafi meun yetinyom zaf wof amtito yitkalaw ye awrena ye insat igir amtito yitkalaw ye sew yitkalaw lezafu megenyet mikniyat yone akal አለ እንደሚባል አይነት ለኔና ለመሳዎች መኖር ዋጋ ከፈሉ አባቶች አይናቁ። ከዛ ውስጥ እንግዲህ ወደ ኋላ በደም ከርኩኝ አባባ ዋንዳሮ እጃቸውን ጭነው ጸልየውልኛል ጸልየውልኛል የመጀመሪያ በ19ዎቹ ጌታን ተቀበሉ። አዎ ግን በኔ እድሜ እሳቸው እግር ሁኜ እግር ስለሆኜ እጃቸውን ጭነው እንዲጸልዩልኝ እድል አግኝቻለሁ። ለክስሚ ምባረክ ነው። አዎ አባባ ለላሞ እንዲጸልዩልኝ እድል አግኝቻለሁ። እንደገና ደግሞ ጋባቶ እንዲጸልዩልኝ እድል አግኝቻለሁ። አባባ ጋሎሬም አብሮኝ ከኔ ጋር ዝማሬን እንን አስልጥነውኛል። ድሮ የወላይታ ዝማሬ ዱሳይ ቱማ ዱሳይ ኦናንቱሜ ጣሊያ ኢየሱስ አንቱማ ህይወት እውነት ነው። እውነት የሆነው በማን ነው? በኢየሱስ ነው፣ በመድኃኒታችን በጌታችን የሚለውን ዝማሬ ሁሉ አስጥንተውኛል እነ አባባ ጋሎሬም። ከዛ ወዲህ እንደ እምነት እንደ ወንጌል አባት እንደ እምነት አባት ማያቸው ጋሽ ሲሞን ወንጌላዊ ሲሞን ዳና ፓስተር ዮሐንስ ባሰና ከሙሉ ወንጌል ደግሞ ተስፋዬ ገብሬ በወላይታ ካሉት እምነት አባቶችን። አሁን በዚህ በቀውጢ ዘመን የኪደት አለው ነፋስ ወጣቶችን አባላትን ክርስቲያኖችን በሚያምስበት ጊዜ ወንጌል ይዘን የወንጌል ከወንጌል ሃይማኖት ጋር በመስጥር የጨለማውን ዘመን በድል አድራግነት እንድናልፍ በዋናነት ጋሽ ሲሞን ፓስተር ዮሐንስ ባሰና ዋጋ ከፍለውል በእኛ ላይ በጣም። ጋሽ ሲሞን ወንጌል አባታችን አሁን ወደ ዋና አቅራቸው ሄደዋል። አንዳንድ እንደ ታምራት ዘማሪ ታምራት በጻፉት መጽሐፍ ላይ ኮሜንት ሰጥተዋል። ዶክተር ዘብዲዮስም መጽሐፍ ጽፈው ሲሞን በህይወት ቢኖሩ ኖሮ ጉልበታቸው ሲመ ይሄን መጽሐፍ ይሰጥ ነበር እስከምለው ድረስ ያለ ዲኖሚኔሽን ልዩነት ብቻ ነፍሳትን ለማዳን ለማስመለጥ ከኪደት አለው ነፋስ ዋጋ ከፍለዋል። ፓስተር ዮሐንስ አሁንም አሉ ያገለግሉናል። በጣም ዋጋ ከፍሉ ናቸው። ወርቁ ጎሌ ጋር መታወቁት ከሚቲሲ ሲማር የኔ ፕሪንሲፓል ናቸው እዛ ዲላ እና አንደርግራውንድ ደግሞ በነበረን ጊዜ ወደ ዲላ መተን እንጸልያለን። ክፍት ቦታ አለን። እንደገና ወደ ሀዲያ ሄደን እንጸልያለን። እና እንደነዚህ ሰዎች ወርቁ ጎሌ ጋሽ ሲሞንን በመቀበልና ከነ ራእዩ በማስተናገድ ከነ አግሎት ጋቱ ከነ አግሎት አላማው ጋሽ ሲሞንን በመቀበል በማስተናገድ ቦታ በመስጠት እንደገና በድላ አውራጃ በገዲው አውራጃ ያለውን ቃልዎት ቤተክርስቲያንን ጋሽ ሲሞን እንዲያደራጁ የጸሎት አንድነትን ወጣቶችን እንዲያደራጁ እድል በመስጠት አገልግለዋል። ጋሽ ወንጌላዊ ሲሞን እንግዲህ ደቀ ማህር የቃልዎት ቤተክርስቲያን መጋቢ ነበሩ። ቀጥለው በኢትዮጵያ ቃልዎት ቤተክርስቲያን የወንጌላውያን የሙሉ ወንጌላውያን ዋና አስተባባሪ ነበሩ። ከዛ ወላይታ ጠረጴዛ መጸርስ ትምህርት ቤትም አስተማሪ ነበሩ። ከሚመጣው ከፊት ከሚጣው ጨለማ ከዚህ ከጊደት አለው ነፋስ ድርክ ከመምጣቱ አስቀድሞ አይተው ኖሮ ትውልድን ለማስመለጥ አንደርግራውንድ ቸርች ደግሞ
መሰረት ተጀመረ። በዚህ አገልግሎት እንደገና መጽሐፍ እንዴት ይተረጎማል? እንዴት ይነበባል? ስላሴ ምንድነው? እንደገና የድነት መሰረቶች ምንድናቸው? ጸጋው በእምነት ያድናል ከመለው ጋር አያይዘው ወጣቶችን አንኳር የድነት ዶክትሪን ያሰለጠኑ አገልጋዮች ናቸው። ወንግላዊ ሲሞን ፓስተር ዮሐንስ እናንተ ያነሳሊ ነበር ጉልበት ስማችሁ ተባ እጅ የተጫነላችሁ ባክብሮት ነው ወንጌልን ተቀብላችሁ አደጋችሁትና ይሄኛው ትውልድ ላባቶቹ ያ አክብሮት ያለው ይመስላል። አንተ በተለያየ ሁኔታ ስትንቀሳቀስ ከተማም ገጠርም በመትሄድበት ሰዓት ላባቶች ያለን አክብሮት እንዴት ታዋለ? ይሄኛው ትውልድ ዘመኑን ትውልድ በሁለት መልክ አስቀምጭ ቢናገር ደስ ይለኛል። አንሳልኝ። አንደኛ አራሚ አባት ሊበሰፊ አባት ትንሽ የጎደለበት ዘመንና ታራሚ ልጆች የጎደሉበት ዘመን ነው። ሙሉ ከነ አካተው ሰብሳቢ አባት አራሚ አባት የለም ባልልም ታራሚ ልጆች የሚሰሙ ከነ አካተ የለም ባልልም ሰብሳቢ አባት ሰፊ ልብ ያላቸው አባቶች አራ የሚያርሙ አባቶች የጎደሉበት ዘመን ነው። ወጣቶች እንደ እድሜያቸውም እንጠጥላሉ ትኩስ ደም አላቸው ባልራይም ደግሞ ናቸው ያ ያሉ ነገር ግን ሙላት አለኝ ይሉና ብስለት ጋር ሳይደርሱ እንጠጥ ብለው ለመረውጥ ይከጅላሉ። እንግዲህ ኢርፍ የጨበጡ ቀዳሚ አባቶች ፍቅሪን አስቀድመው ስራትን አስከትለው ቢዙ ኖሮ ያስብላል። ፍቅሪን አስቀድመው ስራትን አስከትለው አባቶች ስርዓትን ያስቀድሙና አቋማችን ነው እንደና እንዲ ሲሉ ወጣቶች ይስማቸዋል ይፈጥናሉ ያዝናሉ ይፈረጥጣሉ እንደገና የራሳቸውን ትርጉም ይዘው ደሞ ይሮጣሉ። አባቶችን መስማት አለብን የሚሉ ወጣቶችም በፐርሰንት ሲሰላ ይነሱ እንጂ አይጠፉም። ግን አብዛኞቹ ወጣቶች ዘላን ናቸው። ዘላን ወጣት አባቴ የማያውቅ ዘላን ወጣት ራይ አለኝ ብለው ከምን አላማ ተነስተው ወንጌልን ያገለግላሉ? ምንድነው ሐሳባቸው? ምንድነው የማይታወቅ አሉ። አባቶችም ደግሞ ጌታን ብለ መውጣት ይጥሩ ነው ማገልገል ይጥሩ ነው ወንጌል ይዘመረው ይጥሉ ነው ነገር ግን እቺን እንቀርፋለን እቺን እናጸዳለን እቺን እናስተካክላለን የሚሉ አባቶችም ቢኖሩ ሚዛኑ ትክክል ይመጣ ነበር ብዬ አስባለሁ። አሁን አብዛኛው ከ75% ያላነሰ ወይንም ከ70% ያላነሰ በእግዚአብሔር መንግስት ብዙ ወጣቶች አሉ። ትክክለኛ እንዚህን ወጣቶችን ማን ይገራቸዋል? የሚያገራ አባት ኢመርጂንግ ሊደርሺፕ አይዞ ይምል ጥሩ ነው ዳሩ ግን ይያሉ የሚያርሙ ጎሽ ይያሉ ነገር ግን ይያሉ የሚያርሙ አባቶችም የጎደሉበት ዘመን ነው። ወጣቶችን ብቻ አልኮኒ ናቸው አባቶችም አሉበት አባቶችም አሉበት። አሁን ለምሳሌ አሁን የወንግላን አብት ክርስቲያናት ህብረት ድሮ ነው የተቋቋመው። ከ1985 ጀምሬ ነው እነሱን የተከታተልኩት ጋሳንቺስ በነበሩም ጊዜ ከዛ በቃልውት ቤተክርስቲያን ዋና ሄድ ኦፊሰር በመጣም ሰዓት ተከታተልኩት። አሁን ወደ ህንጻቸው በመጡም ጊዜ እስከዚህ ምራፍ ድረስም የተከታተልኳቸው ነኝ። ያው ዛሬም የመጣው ለዛ አዎ እና የሚያሳዩት የትጋት ጎን አውንታዊ ሳይድ እግዚአብሔር ይባርካቸው ያስብላል። ቅድም እንዳልኩት እነዚህ ቀዳሚ አባቶች እንድንኖር እንድናድግ እግዚአብሔር ተጠቅመውባቸዋል። ለመኖራችን እግዚአብሔር እነሱን በመጠቀም ጉልህ አስተዋጽኦ አድርጓል። ግን መሃል ላይ ለምን የሚያስብሉ ጥያቄ የሚያስነሱ
አሰራሮችን አይቸባቸዋል። ለምሳሌ አሁን የወንጌላውያን አብያተ ክርስቲያናት ህብረት ሆኖ እስከተቋቋመ ድረስ የወንጌል አማኞችን አቅፈው ታዳጊዎችንም ጀማሪዎችንም ነባሮችንም አቅፈው ይሄ ይቀርባል የሚባሉ ካሉ እዛው አቅፈው ማረም መግለጫ ከመውጣት አስቀድሞ ስላላቀፏቸው ቪዥነሮች ይወጡት ስላላቀፏቸው ነው ፔንቴኮስታሎች ፍካንድነቶች ሌሎችም አሁን ህብረት በዛ እንግላያን አብያተ ክርስቲያናት ህብረት አባት ህብረት ቀዳሚ ህብረት እና እነዚህ ደግሞ ኢመርጂንግ ሊደሮችንና ሌሎችንም አንድነቶችን ሰብስበው አድርገው አቅፈው አቅጣጫ ቢያስዙ ኖሮ ቅርንጫፍ ህብረቶች ህብረት አይነቶች ባልበዙም ነበር። ይሁን ያም ሆኖ ይህ የጌታ መንፈስ እኛ በመናውቀው አቅጣጫ በማናውቀው አቅጣጫ ይሰራል ግን አቃፊ አባት እንደገና ደግሞ ታራሚ ወጣት ልጆችም አሉ በሙላትም ደግሞ አሉ ማለትም አያስተፍርም። ሞር ግን መታረም ያለባቸው ወጣቶች ነን። በተለይ ወጣቶች ገና ራይ ያለን ብለው የሚነሱ ወጣቶች ምንም ይሁን አባት ይከበራል። ተከካ ምንም ይሁን ሰክሮለር ኖ ከስካር ነክቶን አይደለም ያፉ ቃል ስራ ያለ አይዋለው አንተ የተረገምኩን አንተ የተባረክ ሁንል ምንም ይሁን አባት ይከበራል የሚለው ዲምዳም ያይሰጣል። በጣም ጥሩ። እንግዲህ ያው ተመልካቾች ሐሳብህን ይረዱታል በየተስፋ አረጋለሁ። ያዚ ያሁን የወጣቱንና የሽማግሌዎቹን አገልግሎትና ካስታረግልኝ በተለይ በአገልግሎት አካባቢ ያሉ ክፍተቶችን ያነሳህልኝ ነበርና ህብረቱም መግለጫ የሰጠባቸው አንዳንድ ነገሮችን እስቲ እንደዚህ እንጫወት። ለምሳሌ አንዳንድ ሰዎች ተገቢ ንግግር ባይሆንም አንድ አካባቢን ጠቅሰው ከዚህ አካባቢ የሚወጡ የወንጌል አገልግሎቶች ለዚህ የወንጌል እንቅስቃሴ ተጠያቂ ናቸው አይነት ነገር ያነሳሉ። ያንተ ይገባል ብዬ አስባለሁ ምን እንደማነሳ። በተለይ እነዚህን የመሳሰሉ ትላልቅ የወንጌል አባቶች ከፈለቁባቸው ምድር የሚመጡ አገልግሎቶችን በሁለት ምንጽር የመመልከት ነገር አለ። አንዳንዶች የመንፈስ ቅዱስን እንቅስቃሴ አድርጎ የመቀበልና እግዚአብሔር ይመስገን እግዚአብሔር ሰዎች ሰጡን የሚላለ ሌላ ደግሞ አሁን የተከስከውም ተቋም አይነት እነዚህን ጥንቃቄ የሚያስፈልጋቸውና ከወንጌልም ደግሞ ያፈነገጡ ለምምዶች የሚታዩባቸው ናቸው ብሎ የሚሉት ነገር አለና አንተ ከዛው አካባቢ ስለሆንክ ምን ትላለህ? ይሄንን አሰባንሳ ከባድ ነው ያስባለኝ ነገር በመጨረሻው ዘመን በሴት ወንድ ልጆች ባሪያዎች ላይ መንፈስ ቅዱስን አፈሳለሁ ተብሎ ተጽፏል። አሁን የመጨረሻው ዘመን ላይ እና ከፔንቴኮስት ጊዜም ጀምሮ መንፈስ ቅዱስ ከወረደበት ጊዜም ጀምሮ የእግዚአብሔርን መንግስት በማስፋፋት አግሎት ላይ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ አባቴን ለምናለሁ እርሱም የሚሰጠኝ ሌላው አጽናኝ መጥቶ ወደ እውነት ሁሉ ይመራቸዋል ብሎ እንዳለ ሁሉ ግዘውም ዘመኑም ደግሞ የመንፈስ ቅዱስ ዘመንም ስለሆነ መንፈስ ቅዱስ የሚጠቀምባቸው አገልጋዮች ወጣቶች እኔ ከወጣሁበት አካባቢ ብቻ ሳይሆን ከሰሜንም ከደቡብም ከምስራቅም ከምዕራብም ተነስተዋል። ከተነሱት አንዱ አንተ ነህ እኔ ነኝ። ግን የመንፈስ ቅዱስን እንቅስቃሴን በመኮረጅ የስጋ መንፈስ የዓለም መንፈስም የሚነዳቸው በስመ ወንጌል ሽፋን ወንጌልን በመሸጋቀጥ ይላል ጳውሎስ ሁለተኛ ቆሮንቶስ 2 ላይ ስለ ኑሯቸው በማሰብ እንጂ ስለ ነፍሳትና ስለ እግዚአብሔር መንግስት መስፋፋትና መዳን በማሰብ ሳይሆን ስለ ኑሯቸው በማሰብ ሚንቀሳቀሱ አለ አለ ጳውሎስ። ብቻ ጢሞቴዎስን አገኝቻለሁ ሌሎች ስለ ኑሯቸውና ስለ ገዛ ሆዳቸው ያገለግላሉ ይላል ጳውሎስ። ይህ ከመጀመሪያው ዘመን ጀምሮ እስከኛ ድረስ የመጣው ነገር
በሁለት መልክ ነው የሚታየው። ትኩስ መገለጥንም ይዘው በመንፈስ ቅዱስ እንመራለን ብለው በስመ ወንጌል በስመ መንፈስ ቅዱስ በስመ ኢየሱስ የሰዎችን ፍላጎት መሰረት በማድረግ መገለጥን በማምጣት ትንብትን በመናገር የሰዎችን ምድራዊ ኑሮን ታርጌት በማድረግ ሲሰብኩ እንግዲህ የሥራ ማጣት ያየለበት ዘመን ኢኮኖሚ የወደቀበት ዘመን ሰው በችግር በብዙ ድህነትና እጦት በሚገረፍበት ጊዜ ከሱ በኩል የመጣው እኔን እንዲህ ያደርገኛል እንዲህ ያድነኛል እንዲህ ይፈውሰኛል እንዲህ ያስጠረምሰኛል የሚል ፍላጎትም ስላላቸው ያን መስረት በማድረግ ደግሞ የሰዎችን ክጅላ ለመሙላት በኩረጃ የሚያገለግሉ በኢንፎርሜሽን የሚያገለግሉ እንዳሉ ደርሼባቸዋለሁ። ለከለ ያለልም ስማቸውን አሁን በዚህ ባነሳም ጥሩ አይደለም ግን አውቃለሁ ደርሼባቸዋለሁ። ደርሼ ለምንድነው አጥንቼ ደረስኩት? አንደኛ ከዚህ አይነት ከሸቀታ ሸቀጥ ወንግል እኔ ማገለግላውን ህዝብ እንዴት መታደግ አለብኝ የሚለውም ሸክም ስለለ። ሁለተኛ የወንጌል ጠበቃ መሆን አለብን፣ የእግዚአብሔር ቃል ጠበቃ መሆን አለብን። ነገሮችን እንድንመረምር ቃሉ መብራት ነው፣ መንፈስ ቅዱስ ትንቢያችን ነው፣ መመዘኛችን መንፈስ ቅዱስ ይመራናል፣ ቃሉ ደግሞ ያሳየናል። ዛፍ ከፍሬው ይታወቃል እንደሚባል በዚህ ልክ ኑራቸውን ለማደራጀት እንደገና ያልተበላ ፍልድ ነው ብለው የገቡብትም እንዳሉ 3 4 5 አገልጋዮችን አይቻለሁ አውቃለሁ። ግን ከነሱ ጋር ፊት ለፊት ተቀምጬ ለመጋፈጥ አልፈለኩም። ይልቁን ማገለግለውን ህዝብ ለመታደግ ለማዳን ይሄ ይሄ ነው፣ ይሄን አትስሙ፣ ይሄን አትከተሉ፣ ይሄ ይሄ ነው፣ ቃሉ ምለው እነት ይሄ ነው ያልነን ያለ ነው። ከነም ጋር ያሉ ሌሎችም እግዚአብሔር ደግሞ እንደዚህ በማሰለጠነው ስልጣና በሞጁል ተዘጋይቶ በሰነድ ተጽፎ ሲተላለፍ ምናልባት በቀጥታም በተዘዋዋሪም ይደርሳቸዋል ብዬ አስባለሁ። እንደው አንብበው ይረዱ ብዬ የማዘጋጀውን ትምህርት ወደዚያ አስተላልፋለሁ። ግን በጎንዮሽ ሌሎች ጤናማ እንቅስቃሴ ይዘው የተነሱ አሉ፣ አይጠፉም አሉ። ደግሞ ትንሽ ጥቃቅን ስህተት ቢኖርም መታረም ያለበት በዚህ ጉዳይ እንጂ በፍጹም ግልጥነት ወንጌልን በመስበክ እንደገና ደግሞ ከአግሎት በስተመጨረሻ ነፍሳት ወደ ጌታ መንግስት ሲጨመሩ ደስ የተሰኘውባቸውም አሉ። ግን ጥቃቅን በመባሰባሰብ በገንዘብ አሰባሰብና አያያዝ አልጣፈጠኝም። ግን በፍጹም ግልጥነት ወንጌል ሲሰበክ ከወንጌል ስብከት መጨረሻ ነፍሳቶች ሲመጡ አይቼ ሰዎች ሲድኑ ነፃ ሲወጡም አይቼ ተመልክቼ ጌታ ይመስገን ያልኩላቸው ደገፍኳቸው። ሁለቱም አይነት አሉ፣ በዚህኛውም በዚህኛውም ነው አሉ። ሁለት ጽንፍ የረገጠ እኔ ማልቀበለው ከቃሉ እውነት ተነስቼ ማልቀበለው ሁለት ጽንፍ የረገጡ እንትኖች አይዲያዎች አሉ፣ አስተምሮቶች አሉ። አንደኛ በሰማይ ይደላላቸዋልና ጉስቁልና፣ ድህነት፣ ችግር፣ በሽታ የአርባ ቀን እድላችሁ ነውና በሰማይ ህይወት እስካላችሁ ድረስ ጌታን እስካመናችሁ ድረስ ነፃ እንወጣለን እንበለጽጋለን ብላችሁ ጤና እናገኛለን ብላችሁ አትጨነቁ የሚል ትምህርት አለ። እሱን እኔ አላስተናግድም። በሰማይ እስከሚደላልን በምድር ጎስቋላዎች ሆናችሁ ኑሩ የሚል ወንጌል የለም። እሱን እኔ አልቀበልም። ሌላው በቃ ኢየሱስ ክርስቶስ ይዟቸው በአብ ቀኝ ያስቀመጣቸውን ሰዎች ወደ አሜሪካ ያወረዱ፣ ወደ ባጃጅ ያወረዱ፣ ወደ መኪና ያወረዱ፣ ወደ ህንፃ ያወረዱ፣ ወደ ብልጽግና ብቻ ያወረዱ ስብከቶችን ቃሉ አይፈቅድም። ቃሉ እሱን አይፈቅድም። ህይወታችሁ ከክርስቶስ ጋር በደንብ ሰማይ ተሳውሯል። ዋናን ዋና ካደረግን ጭማሪው አይከለከልም። ስለዚህ አንድ ያዘጋጀው ትምህርት አለ። እንደው ባላንስ ያድርግ ይሁን ብዬ ድነት፣ ደህንነት እና ስኬት ብዬ ያዘጋጀው ትምህርት አለ ለባላት ያሰራጨሁት። ድነት ሳልቬሽን፣ ደህንነት ዌልቢንግ ኦር ሴፍ፣
እና እንደገና ደግሞ ስኬት ሰክሰስ ፕሮስፐሪቲ ያስ ስኬት የሚለው ቃል ፕሮስፐሪቲ በሁለተኛ አጥንቻለሁ በእንግሊዘኛ አጥንቻለሁ በሀዲኛ አጥንቻለሁ ሄጄ ጠይቄያለሁ እንደገና ደግሞ በሩምኛ አጥንቻለሁ ስኬት የሚለው ቃል እንዴት ተረጎማል እኔ ስኬት የሚለው ፕሮስፐሪቲ የሚለው ስኬት ምቾት ድሎት የተሰካ ኑሮ ዳንኤል ኑሮ ተቃናለት የዚህ መጽሐፍ ካፊ አይለ ይሳካልሃል ጤና እንድኖርና እንድሳካልህ ሐዋርያቶች በሐዋርያ ሥራ 15 ላይ ጤና ይስጣችሁ ብሏል ኢየሱስም ደግሞ ከአብ ወጥቶ ሲመጣ በቃ የዘላለም ህይወት ብቻ ሊያስገኝ ብቻ አልመጣም ከአብ ወጥቶ ሲመጣ የተሟላ አግሎት ነው ያበረከተው አስተማረ ሰበከ ፈወሰ ይላል ፉል ሚኒስትሪ ኦፍ ጂሰስ ክራይስት አስተማረ ሰበከ ፈወሰ ፈወሰ ነፃ ወጣ ፈወሰ በእንግሊዝ ወጣ የምስራች አለ የምስራች ምንድነው ዳህ የነበራችሁ ብልጽግና አላችሁ ነው ህመምተኛ የነበራችሁ ፈውስ አላችሁ የምስራች ግዙተኛ የነበራችሁ አርነት አላችሁ ነፃ ተወጣላችሁ ጤና ሰጣቸው ፈወሳቸው ተብሎም ተጽፏል ስለዚህ ሚዛን ያልጠበቀ ስብከት አለ ሚዛን ያልጠበቀ አመንታም አለ አመን የሚሉትም ሚዛን ሳይጠብቁ ዝም ብሎ አመን ይላል የሚሰብኩትም ደግሞ የቃሉን ሚዛን ሳይጠብቁ ሲሰብኩ ደሰቱ መካከል ክፍተት አለ ሚሉት ክፍተት አለ ስለዚህ የወጡ አገልጋዮች አሁን በሚዲያ የምናያቸውም ከኛ አካባቢም የወጡ ብቻ ትንሽ ጥቅት ሲተት አለው እንጂ ወንጌልን በፍጹም ግልጥነት ይሰብካል ነፍሳቶች ይድናሉ የሚጸየፈው ነገር ምንድነው በየቦታ ፓስተሮቹን ሰይመው እዛ በወላይታ ላሉትም በአርባ ምንጭ ላሉትም በወላይታ በወረዳ በከተማ ላሉትም በነሱስ በተጠሩ ቤተክርስቲያን ፓስተርን ኦርደን አድርገው እንደገና ደግሞ ቸርች መስርተው አባላትን ደግሞ አንከባከቡ አይዙ ገንዘብ ሰብስቡ ጥፍት እነሱ እስከመጡ ድረስ ቸርች የለም ስም ብቻ አለ አገልጋይ ከለመጥ አስባል ሳርቅ ጠሉ እንጫጫል ያጨበጭባል ከሾነ እስከ ሶዶ ድረስ መንገድ ይዘጋግቶ ባክብሮት ይቀበላል ከዛስ ኮንፈረንስ ማለት ማነቃቃ ይደረጋል ከዛ እስከ ወር ድረስ የለም ዝግ ነው የከለ ቸርች የት ነው የለም እሱ እስከመጣ ድረስ ነው አሁን የሚታወቀው አገልጋዩ እከለ እንጂ ወንጌልና ክርስቶስ የለም ትንሽ አንዳንዴ ደግሞ ጫውታውን ቀለልም ያረግ ነው ከዛ አንዳንዱን ጉዳይ አከበርኩ መሰለኝ በፍጹም ያው ጀስት ቀለል ብለ እንደኛ እንደዚህ ተጠይቀ ስለማላውቅ ችግር የለም በውስጥ ያለውን ፍላት ትንሽ ላፍሲስ አንዴ ሚዲያ የለህም ሙሉ 120 አጥቢያ ቤተ ክርስቲያናት ከ160 በላይ አገልጋዮች የሚመሯቸው ትልቅ ህዝብ ነው እዛ የምትመራውና ሚዲያ ሳይዳስሰው የሚሰራ ስራ ነው እኛም ጎትተን ነው ከመሃል ያመጣነህና እግዚአብሔር ስትል እንደሞዚም ዛሬ ስለተገኘ ያዕቆብን ካንተ ህይወት ጋር ያገናኘህ አንዳንዴ የምታወራው ነገር አለና አንዳንዴ ትንሽ መጫወት ጥሩ ነው እኔ ቅድም እንዳስቀመጥኩት በዚህ በደርግ አገዛዝ ዘመን ከደረሰብኝ መከራ የተነሳ ማለት ነው ከአባቶች መከራ እነሱ ከከፈሉት ዋጋ ጋር ባላነጻጽረው በኔ እድሜ በኔ ልክ ከወላጆቼ ጋር መኖር እስከ ማልችል ድረስ በ74 በተለይ 74 75 76 ለኔ የጨለማ ዘመን ነው። ከዚህ ከወንጌል ጥሪም ጋር ተያይዞ ከኑሮ ችግርም ጋር ተያይዞ በተወለድኩት መንደር መቀጠል አልቻልኩም። በተለይ እግዚአብሔር የለሽ ፖለቲካው በቀበሌ የሰፋ ካድሬዎች አላኖሩንም። መተው ይደበድቡኛል። በሳምንት 3 ጊዜ 2 ጊዜ መተው ይደበድባል። ምንድነው አሁንም ታሰለጥናለህ አሁንም ታንጎራጉራለህ ይቀበለኩ አንድ የሰፋ አባል በእኛ ቀበሌ አለ። የመንግስቱ ኃይለማርያም መታወቂያ እንትን ፍርማ አለ። እሱ መታወቂያ ላይ ታያለህ
ጓድ መንግስቱ ኃይለማርያም እኮ ነው የፈረመበት። ከዛ ስድስተኛ ክፍል ተማሪ ነው። ካንተ 12ኛ ክፍል ይኔ 6ኛ ክፍል ይበልጣል ታውቃለህ? አሁን እኔ መዝሙር አተውም እኔ አጉል ፍልስፍና አተውም ይለኝ ይመታኛል። ከዛ መኖር ስላልቻልኩኝ መጻዱስ ይዤ ከቤት ወጣሁ። መጻዱስ አንድ መጻዱስ እሺ ወጣው ከቤት 75 ጥቅምት ወር ከቤት ሲወጣ ወዳትን እናትንም ስሚያት ወላጆችን በከዛው ትቼ እናቴ በጣም የምትወደኝ እናቴ ከዛ አድርጎ እግዚአብሔር መንገድን ያቀናል ብላ ሸኘች። ወዴት ሄዳለሁ? በቃ ወደ ጌታ ሄዳለሁ። ጌታ የሌለበት ቦታ ያለም ወደ ጌታ ሄዳለሁ። መጻሉ ሲሻለሁ ልጅ ጌታ ካንተ ጋር አትጥፋ ሰላም በመተ ሰላም በለኝ በህይወት ካለ ያለኝ ወጣው። ሲወጣ ወደ ወላይታ ሶዶ መድረስ ነበርብኝ። 9 ሰዓት መንገድ ነው። ከወላይታ ሶዶና ከኛ ቤት ማከል ወንዝ አለ ጫራቄ ወንዝ። አሁን ጫራቄ ወንዝ ሲሻገር ጥሻ አለ እንደ ጅብ ያለ ባርዛፍ። ከዛ ባርዛፍ ውስጥ ገብቼ እግዚአብሔር ሆይ አስተውለ የነን ጸሎት አድምጥ እንደ ያዕቆብ ከቤት ወጥቻለሁ ከአባቴ ቤት እንደ ያዕቆብ ያዕቆብ በትር ይዞ ወጥቷል እኔ ግን መጻዱስ ይወጥቻለሁ አባቴ እግዚአብሔር አስተውልልኝ። ሁለተኛ ያዕቆብ ያቦቅን ተሻግሯል። ዘካርያስ ጫራቄ ነው ወንዟ ሲም ተሻግሯል ጫራቄና ያዕቆብ በሚሄድበት ባርከኝ እና ወደ አባቴ ቤት መልሰኝ ወደ አገሬ ብሏል። እኔ ደግሞ እንደዚህ አልጸልይም እግዚአብሔር አሁንም አስተውልልኝ እግዚአብሔር እንደሰው ቆጥር እኔን በሚሄድበት ባርከኝ ለአባቴ ሀገር በረከት አርገኝ እንጂ ወደ አባቴ ሀገር አትመልሰኝ አልኩ። እቺን ጸሎት ጸልዬ ወላይ ተሰወዱ ገባው። ቀድም እንደነገርኩ አንደርግራውንድ ጸልይን በል አንደርግራውንድ ወደ ምን ጸልይበት ቤት ገባው ደረስኩ። ከዛ እዛ ቤት አደርኩ። ሚገርሚ ነገር ውዬ አድሬ ኖሬ ማገባት ልጅ ለካ እዛ ቤት ነበረች። አሁን ባለቤት የልጆቼ እናት። እኔ ግን ዝም ብዬ ሄጄ እዛ ቤት በድሮም በጸሎት እዛ ቡድን ከኔ ጋር ስለነበሩ ለብቻ አደርኩ። ከዛ ኦቶና አባቶች እነ ወንዳሮ ወደ ጸለዩበት ወደዛ ጠረጴዛው ደም ባለርኩ እዛም ባህር ዛፍ ውስጥ ገብቼ ጸለይኩ። እዛ ከኛ ጋር ጸሎት ቡድን ያለ ልጅ በውላይታ ድሮ እንደዚህ የሚሽከረከር ካስ ቴፕ አለ። ያን ቴፕ መንቴን የሚያደርግ የሚጠግን በኤስአይኤም ስራ የሚጠግን እንድራስ የሚባላል አሁን ፓስተር ነው ውላይታ ቃልህይወት በጥንቷ ከተማ የሚባል ቃልህይወት ቸርች አለ እዛ ፓስተር ነው። እና እሱ አገኘኝና ቲም ጃኮብሰን ውሃ ልማት ሰውን ይፈልጋል የሚሰራ ሰውን ከሱ ጋር ውሃ ልማት ሽፋን ወንጌል የሚሰራውን ሰው ይፈልጋል ነው። በቃ እግዚአብሔር አዘጋጅቶልኛል እኔም እሰራለሁ አልኩ። እጅ ከቲም ጃኮብሰን ጋር በዚህ መንገድ ተገናኘ። ቲም ጃኮብሰን 4 አመት ከራሱ ጋር አኖረው። በአራተኛው አመት በ79 አመት ምረት 76 77 78 79 76 ከቲም ጃኮብሰን ጋር ተገናኘች። አራተኛው አመት ላይ አንተን 4 አመት ሙሉ ገምግም ያለው አንተ የወንጌል ሰው ነህ ባይብል ስኩል አንተን እኔ ላስገባ ብሏለኝ። ከተገኝቶ እኔ ድሮ ባይብል ስኩል መጻሩስ ይማራለው ብዬ ይመኝ ነበር። ድምጹ ከጌታ ነው እና ሚስተር ቲም ከርሶ ብቻ አይደለም ብዬ በአራተኛው አመት ጥሪውን ገፍቶ ስለመጣ ሁኔታውንም ጌታ ስላመቻቸኝ እንደገና እምቢ ባልኩት እጄ እግሬና አንገቴ ስለጠመመ ጌታም ደግሞ ሊገለኝ ቆርጦ ስለተነሳ ፈርቼ በቃ በዛው ልክ ቲም ጃኮብስም መንገድ አዘጋጀልኝ። ጋሽ ሲሞንም የወንጌል ጥሪ ላንተ እንዳለ ድሮ በ60ዎቹ ቤት እኔ አንተን ተቀብያለሁ እናቲም ደግሞ ለወንጌል ሰጣለች ብለው ወሰዱኝ። በኋላ ነው ወደዛ ሄድኩት። የራስን ህይወት ከያዕቆብ ጋር ትንሽ ያመሳሰልኩት ከዚህ መንገድ ጉዞ ላይ የተወለድኩባትን መንደር ቲቼ ሲወጣ ያዕቆብ ከወንድሙ ሸሽቶ
ከኤሳው ሸሽቶ እንደወጣ እኔ ደግሞ ከኢሳፓ ካድሬ ከምሮ ሸሽቼ ሁላችሁን ጥዬ በወጣሁትና ያዕቆብ ያቦቅን በመሻገሩ እኔ ጨራቅን በመሻገረ ያዕቆብ አንድ በትር ይዞን ስለወጣ እኔ መጻዱስ አንድ ብቻ ይዤ እንደወጣው አሁን ባለቤቴም ልጆቼም ኑሮዬም እድሜም ከዛ ይዤ ከወጣሁት መጻዱስ ነው ይወጣልኝ ብዬ ነው ማሰብ። አሁን እኮ ልጅህ ኢቲሲ ተማሪ ነው ስኮላርሺፕ ሁሉ አግኝቷል። ያንተን ፈለግ ተከትሎ አሁን አገልጋይ ሊሆን ነው። ምን ተሰማ? እግዚአብሔር ይመስገን እየተሰማኝ ድብልቅ ስሜት ነበር። ለምን ወንጌል የሚያስከፍለውን ዋጋ አይቼ ከልጆቼ አንዳቸውም ሙሉ ጊዜ ወንጌል አገልጋይ እንደሆነ አልፈቅድም በዘካረስኛ በእኔ ውሳኔ ብዬ ነበር እና እሱ business management no secular he degree no holder yarego hold yarego kaza beza betemarebet sira aginto yarasu sira yesera indi amelk indi agelegil neber fellagote su gin ye egziaber mengist agelot ye wengil tri አለኝ ብሎ ገና 10ኛ ክፍል ተማሪም በነበረ ጊዜ 11ኛም 12ኛም ከዛ ዩኒቨርሲቲ ጆይን አድርጎ ተመርቆ እስከመጣን ድረስ እኔ አስገድጄው ነው ያንንም ሴኩላር እንትኑን ዲግሪውን ሆል ኦል ዳድርጎ እንዲወጣ ይዞ እንዲወጣ ያስገደድኩት። እሺ የጌታ ፈቃድ ከሆነ እኔ አልከለክልም። እንደገና በውስጥ ያለውን ደግሞ ኢንትረስት ብቻ ሳይሆን የእግዚአብሔርን ጥሪ አረጋግጥ እንደውም አንዳንድ ጊዜ እምቢ በለው እንዲህ ስትል እግዚአብሔር አሸንፎ ያስገባ እንዲሁ በቀላሉ የሚገባበት አይደለም። በየው እሱን ብቻ ሳይሆን ልጆችን በነገራችን 7 ልጆች 6 ወንድና 1 ሴት አለች። ከነዚህ 7 ልጆች አሁን ሁለቶቹ ናቸው ወደ ወንጌል አገልግሎት የተሰማሩት። የመጀመሪያው ልጅ ተና ሁለተኛ ልጅ አብኔዘርና እንደገና አሁን የመጨረሻው መጀመሪያ የመጨረሻው የመጨረሻው አንድ ከመጨረሻው አንድ አሁን ኢቲሲ የሚባለው እሱ ነው። እና እንግዲህ የሚጠራ እግዚአብሔር ነው የፈጠራቸውም እግዚአብሔር ነው። እኔ አሁን አባታዊ አደራ የአደራ አባትነት አለኝ። የአደራ አባትነትን እስከተወጣው ድረስ መሄድ በሚገባቸው መንገድ አቅሜ በሚችለው ልክ እስከመራኋቸው ድረስ ከዛ ያለፈው የእግዚአብሔር ጉዳይ ነው። እኔ አምላካቸው አይደለሁም እኔ የአደራ አባታቸው ነኝ። እግዚአብሔር በሚያሰማቸው ድምጽና በሚያሰማራቸው ስምርት ተቃውሞ አላሰማም ብዬ ለቂቀዋለሁ። እና ያንተን ተከትሎ እየገባ ነው። አንድ ደግሞ እንድዘም ይያልኩ ደግሞ ማን ወንጌልን ይረከባል በትረን ማን ይረከባል ምን ሐሳብ ስለነበረኝ ምሳ ካልበላው በምሳ ገንዘብ ሪፈረንስ ቡክ ይገዛለሁ ወይንም ቨርዥኖችን በየአይነት ይገዛለሁ። አሁን 3 ሸልፍ ሙሉ መጽሐፍ ቤት አለ ባይብል በየአይነቱ በአማርኛም በእንግሊዘኛም እንደገና ሪፈረንስ ቡክ ኮሜንታሪዎችም ደግሞ አሉ። እና ማን ይረከባል ይሄንን ከኔ በኋላ ሲል ነበር ተገኙልኝ። እግዚአብሔር ሰጠ። እግዚአብሔር ደስ ይለኛል። ደግሞ እግዚአብሔርን ከማገልገል የሚበልጥ ስራ የለም። አንድ እግዚአብሔር ሰው ሊያሰለጥነን አገልጋዩ ስልጠና ጠርቸው ነበር። አሁን አሜሪካን ሀገር ነው ያለው ሰለሞን ጋሽ ሰለሞን ፒቲሲ ኢንስትራክተር ነበር። ሲያሰለጥነን አገልጋዮች እግዚአብሔርን ማገልገል ደስ የሚያሳይ ስቃይ ነው ያለው ቃል ትዝ ይለኛል። ደስ የሚል ስቃይ ደስታ አለው ግን ደግሞ ዋጋ መክፈል አለ። ስለዚህ ፈቃዱ የጌታ ይሁን እንጂ ጥሪው የጌታ ይሁን እንጂ ስምርቱ የጌታ ይሁን እንጂ በወንጌል ይኖራለሁ የሚል አገልጋይ አይሁን እንጂ ለወንጌል ይኖራለሁ የሚል ይሁን እንጂ ርስኪውን አላፍነቱን አድጋ ለብራስ ወስዳል። በጣም ነው ማመሰግነው አብርሃም ስለቆየ ስለአካፈልከን። እናልባት ሰዎች ቢፈልጉ ያገኙዋል ሚዲያ ላይ ብዙ ስለሌለ ሰዎች ሊያገኙ ይፈልጉ እንዴት ነው የሚያገኙ? ሌላ ደግሞ በልቤ ያለ የምትለው ቀረ የምትለው ነገር ካለ ድሉ ላንተ ልስት አፖስትል። ሰዎች አለው በኢትዮጵያ ውስጥ ለኛ አለውት ስልክ አለ በስልክም ማግኘት ይችላሉ። አሁን ደግሞ በከፈትንበት እዚህ ጋርመንት ፊት ለፊት
ሚያስ በወር ሁለት ጊዜ ሶስት ጊዜ ሲገኛለሁ አዲስ አበባ ነኝ። እግዚአብሔር ይመስገን አሁን ቀስ በቀስ ዴሊጌት ያደረኩ ኦርደን ያደረኩ በየስፍራ ያሉትን በቀጠና ያተደራጁትን የቀጠና መሪዎችን በአጥቢያ ያሉትን ያጥቢያ ፓስተሮችን ኦርደን ያደረኩ አላፍነትን ሼር ያደረኩ ያረፍኩ ነኝ ያለሁት። ከእንግዲህ አዲስ አበባ በወራን ሁለቴ ሶስቴ ገኛለሁ። የመምጣትሉ አለኝ። አዎ እዚ እንዳልኖር ቦታና ቤት የሌለ ሰው ከሰው የበታች ከውሻ የበላይ ይመስላል። አይዶን አንዳንድ ጊዜ ከውሻ የበታች አድርገው የሚያዩ አሉ። እና እኔ እንግዲህ 1996 ነው አዲስ አበባ ይህን ራእይ ተሸክሜ ይህን የቤተ ክርስቲያን አገልግሎት አደራ ተሸክሜ 96 ነው ገቡ። 97 ደግሞ ኮንዶሚኒየም ቤትም ተመዝግቤያለሁ። አልደረሰኝም። ከዛ አዲስ አበባ መኖሪያ ዳርቻ አድርገው ጌታ አልፈቀደልኝም ይሆናል ብዬ ትቼ ወደ ኋላ ክፍለ ሀገር ተመለስኩኝ። አሁንም እዚህ ከቤተሰብ ጋር ተከራይቶ መኖር ይከብዳል። ከምን አንጻር ነው የሄድኩት? ሆኖ ያው ሰባቱም ልጆቼ ከ96 እስከ 2007 አዲስ አበባ ስለቆዩ በ2007 ዓመተ ምህረት አዲስ አበባን ትቼ ሲሄድ አንሄድም እንደምንም አዲስ አበባ እንኖራለን ብለው እዚህ ቀሩ። ተከራይተው ያሉበት ቤት ብዙ የሚያምር ባይሆንም ተነባብረው አንድ ላይ አድረው አዲስ አበባ ናቸው ያሉት። እኔ አሁን እንግዲህ ለቸርቹ በተከራይንበት ግቢ ትንሽ ቢሮ ነገር አለች። በዛም እያረፍኩ በወር ሁለት ሶስት ይኖራል። ግን ዋና መኖሪያን ያደረኩት ከእድሜም አንጻር እስካሁን ድረስ በእግዚአብሔር ቤት ስራ ምክንያት ወዲያ ወደ ስሩት ይሄ የማህበራዊ ኑሮ ጉዳይን አቀማመጥ አላስተካከልንም። እንግዲህ በዓለም እስካለን ድረስ እድሜም እየገፋ ሲሄድ አለ አይደል ማህበራዊ ግዴታ፣ እድር፣ ሰርግ፣ ለቅሶ፣ ጋብቻ የሚባል ነገር አለ እና ለዚህ አሁን በአንድ ቦታ ተቀማጭነትን ይጠይቃል። ስለዚህ ባለቤቴን ይዤ ቡድቲ ተመለስኩ። ቡድቲ ቤት አለን፣ እዛ ግዚያዊ ቤት የቀለስ ነው አለ። እሱ ጋር እያረፍን ልጆችን መተን እንጎበኛቸዋለን። አሁን እዚህ ደግሞ ያን ለቸርቹ አለ ኦፊስ ብለን በተከራይንበት ቢሮ አለ። እዛ እያረፍኩ የሚፈልጉኝ በስልክ የሚያገኙኛል። ኦርደን ያደረኩትን ፓስተር ቋሚ ሆኖ እዚህ አለ፣ እሱ እዚህ አለ። ሌላው ቢተላለፍ ጥሩ ነው ያልከው ነገር አለ ወይ ያልባልከው ነገር ላይ አንደኛ ቀደምም ለመንካካት ሞክሬያለሁ። የወንጌል አገልጋዮች ወንጌልን በአደራ የተረከብን እኛ አገልጋዮች ወንጌልን መስበክ አለብን። ቃሉን ስበክ ነው ተልእኮ። ቃሉን ስበክ ነው። ቃሉ ሲሰበክ ቃሉ የሚያመጣቸው በረከቶች፣ ስኬቶች ራሳቸው ይሆናሉ። ቃሉን መስበክ ቃሉን ስንሰብክ አውዱን ጠብቀን ቃሉን መስበክ። ሌላው ነገር ሚዛን ያልጠበቀ ፍረጃ ቢቀር ጥሩ ነው። ማለት ታምር እንደቀረ፣ ድንቅ እንደቀረ፣ ትንቢት እንደቀረ፣ ፈውስ እንደማያስፈልግ፣ ብልጽግና እንደማያስፈልግ፣ በረከት ስኬት እንደማያስፈልግ ሌሎችን እየኮነኑ እነዚህ የብልጽግና ሰባኪያን ይወገዱ ይጥፉ ማለት ይደመጣል፣ አየር ላይ የቋንቋ ይሰራጫል፣ ጥሩ አይደለም። በእጃችን ያለው የብልጽግና ወንጌል ባይሆንም የጸጋ ወንጌል ቢሆን፣ የጸጋ ወንጌል ውስጥ ብልጽግና አለ። ርዕሱ መጠሪያው የብልጽግና ወንጌል አይደለም፣ የጸጋ ወንጌል ነው። በጸጋ ወንጌል ውስጥ ብልጽግና አለ፣ በረከት አለ፣ ስኬት አለ። ያን ስኬት ለማግኘት ደግሞ የእኛ ድርሻም አለ። አንድ ተግተን መስራት፣ ሁለት መታመን፣ ለጌታ መታመን፣ በጌታ መታመን ተግተን መስራት፣
ኢሜን እንደሚያስፈልግ ትውልድ ማወቅ አለበት። ትውልድ በትውልድ ላይ የወንጌልን መልእክት የምናስተላልፈኛም ማወቅ አለበት። ሌላውና የመጨረሻው ቀድሞ መውጣት ቀዳሚ አይርግም። እሳው ቀድሞ ወጥቷል። በኩርነን ባዮች በኢመርጂንግ ሊደርስ ላይ ጫና መፍጠር ያለብን። ጫና ቢፈጥሩ ቢንፈጥር በጎ ጫና ነው መፍጠር ያለብን። የኩንነ ጫና መፍጠር ያለብን። ኩንነ ጫና እንድንች ኮስ ተክለናል ከገበሬዎች ጋር ከአባተም ገበሬ ነው እና ድንች ሲበቅል በላዩ ላይ የተቀመጠውን መረት ስለሚያድግ ሊበቅል ስለወሰነ ቢቅል ስለተባለ ይነሳል። ፈንክቱ መሬቱን ፈንክቱ ይዞት ገበረው ሞር ያኔ በቃዩን ድንች የሚበቅለውን ድንች ይረዳዋል። ድንች እንትነ ምን አምጥቶ መኮትኮቻ አምጥቶ አው ይረዳዋል። እና እንደ አባት እንደ ቀዳሚ አባት ክርስቲያናት እንደ ቀዳሚ ፓስተሮች እንደ ቀዳሚ ቄሶች ኢመርጂንግ ሊደር መኮትኮት አለብን እንጂ አቋም መግለጫ አውጥተን መኮርኩም የለብን። የአቋም መግለጫ የሚኮርኩም ሆነ የለበትም የሚኮተኩት መሆን አለበት። አቋም መግለጫችን የነም ቢሆን የሌሎች ከኔ ትንሽ በለጥ ያሉ ሲነሮች አሉ ለነሱም ይدرسላቸው አይኮርኩም ይኮትኩት ምላሳባል። በጣም አመሰግናለሁ። እንግዲህ ያወራው ዘካርያስ ፓሳ ከእግዚአብሔር ካናታ ለማቀፍ ቤተክርስቲያን በዚህ ለመሪዎች ስልጣና በተገኘበት እግረ መንገድን ብቅ ብለ ይሄንን የመሰለ መልካም ጊዜ ስለካፈልከን እጅግ አርጋ አመሰግናለሁ። አድራሻህን ስልክህን በስክሪን ላይ ስለምናረግ ሊያገኙም ይወዱ ሰዎች በሙሉ ሊያገኙ እንደሚችሉ በዚሁ አጋጣሚ ያው መልእክታችንን ማስተላለፍ ፈልጋለን። አዲስ አበባ በሚኖር ቆይታ ጥሩ ጊዜ እንደሚኖር ጥሩ ቆይታ ዛም እንደሚኖር ተስፋ አደርጋለሁ። በጣም አመሰግናለሁ ሐዋርያው። ጌታ ይባርክ። ስትከታተሉ የቆያችሁት ክያሾ ነው ከሐዋርያው ዘካርያስ ጋር ያርግነው ቆይታ ይሄንን ይመስል ነበር። በቆይታችን እንደተጠቀማችሁ እንደተባረካችሁ ተስፋ አደርጋለሁ። ሐዋርያው ዘካርያስ ለማግኘት ስክሪኑ ላይ ያለውን አድራሻ ልትጠቀሙ ትችላላችሁ። ቀጣይ ከሌላ እንግዳ ጋር ነው አብራችሁም ቆየው ዘወትር እንደምላችሁ አዘጋጅቼ ማቀርብላችሁ አብይታደለ ክያ ነኝ። ኤክሌሲያ ሚዲያንና የኤክሌሲያ ዓለም አቀፍ የወንጌላውያን አማኞች ማህበርን ለማገልገል ስክሪኑ ላይ ያለውን አድራሻ በመጠቀም ድጋፍ ልታደርጉልን ትችላላችሁ። በኤክሌሲያ ሚዲያ ስር የሚተላለፉ ክያሾን ጨምሮ ሁሉንም ዝግጅቶች እንዲደርሷችሁ ደግሞ የደውል ምልክቱን በመጫን ሰብስክራይብን በማድረግ አብራችሁ እንድትጓዙ አደራ ማለት ፈልጋለሁ። በቀጣይ ከሌላ እንግዳ ጋር አብራችሁ እመጣለሁ። መልካም ጊዜ።